ኒወይ በዛሬው ቃለ መጠይቋ ላይ እሷን መጽሐፉ አምስት ጉዳዮች ስላለችው ሳነበው የበለጠ ፕሮግራም ሰራበታለው የዳንኤል ብርሃኔንም ዋሮን ትግራይ የሚለውን እሰራበታለሁ እንዳልኳችሁ የእሷንም ሰራበታለሁ ከዚህ በፊት ያነበብኩትንም እንደሰራው ታይታችኋል የያየ ሰውም ማለት ነው ሰው አሁ ከላከችልኝ አመሰግናለው ካላከችልኝ ግን አንብቤው እሰራለሁ ማንበብ ሙሉ ሰውም ስለሚያደርግ የተጻፈም ነገር መነበብ ስላለበት ማለት ነው ንድ እንደዚህ አይነት ሴቶችም መጥተው ሲመጡ የትኛውን ማመለካከት ማበረታታትም ያስፈልጋል ብ ያለፈችበት መንገድ በጣም ብዙ ጣውረድ ማቃቸውም ብዙ ነገሮች ስላሉ ማለት በጣም ብዙ ነገሮች ያውቃሉ አምስት ጉዳዮች ከዛሬው ቃለመጠይቋ ከክፍሉ ለት መጽሐፏ ማለት ነው እኔ አምስት ጉዳዮች ብያወጣውት አንደኛ ያየሁት ነገር ቁጥር አንድ በአንድ ሰው ላይ የአገዛዙ አባልነት ታፔላ የብልጽግና ታፔላ መቼና ለምን እንደሚለጠፍብህ የምታቅበት ነው አንደኛ ዛስ ነምበር ዋን ማን መቼ ከአገዛዝ ጋር አጣብቆ ሊያነሳህ እንደሚችል እንደሚፈልግ አሁን ወቅቱ ብልጽግና ስለሆነ የብልጽግና አባል መባል በዛ ታፔላ ማሳል ምን አይነት አጣብቂኝ ውስጥ ሊከት እንደሚችል አንዱ ያየውበት ነው እኔ የአጣብቂኝ ገብቻ ያልኩ አደለም የቀጠለ ነገር ነው እየነገርኳቸው ሶስቴ አራቴ ጤቃታል እሷም ታነሳዋለች የብልጽግና አባል ሆነሻል ይባላል ይላታል ኖት ኦንሊ በጣም ይገርመው ጀዋር መሐመድን እስር ቤት ሄዳ ልትጠይቀው ስትሄድ ጀዋር በቀጥታ ያለት አንቺ ብልጽግና ነው ያላት አንቺ ብልጽግና አሁን ደግሞ ቅድም ደግሞ ነግር ያቸዋለሁ ሁለተኛ መጽሐፏን ገዛ ስቶር ሲሄድ ብዙ መጽ ሌላ ቦታ አላገኘውትም የእሷን መጽሐፍ እዛ ያገኘውበት ስቶር ቁጥር አንዱ አሁንም አለ ቁጥር ሁለቱን ስጠይቃቸው ግን እሷ ኮ ብልጽግና ሆናለች የሚል ነው ይሲ ሰው የመለሰችው መልስ በጣም ጥሩ መልስ ነው አንደኛ በሆንስ ምን አገባችሁ በሆንስ ምን አገባችሁ እናንተን አስፈቅጄ ነው ወይም ሆነው ማልሆ ነው ስሪ ኪ መልስ እሱ ነው ምን አገባችሁ ሰው ምን ያገባቸዋል ሁለተኛ የመሆን ጉዳይ ይሄ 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 ሲሟላ የአባልነት ወዘተ ወዘተ የቱ ያገኛ ዋት ይሄን ለማለት ለማጠልሸት የሚካሄድ ነገር ማለት ነው ያኔ ትላንትና በኢህአድግ ማጠልሸት ዛሬ በብልጽግና ማጠልሸት የተለመደና የቀጠለ ፕሮጀክት ማለት ነው አንዱ ሌሰን እሱ ነው አንድ አፍታሄዳችሁ ስሙ አንደኛ ሰው ከአምስቱ ጉዳዮች አንዱ ጉዳይ ይሄ ነው ማለት ነው ረጅም ሰዓት እየፈጀው ነው ይቅርታ ሁለተኛው ጉዳይ የብሔር ፖለቲካ ነው ምን ያህል ጫፍ የረገጠ የዘር ፖለቲካ ምን ያህል ከሰብአዊነት እንደወጣ ከቃለ ትረዳላችሁ መጽሐፏን ሳነብ ብዙ ነገር እንደሚኖር ኤክስፔክት አደርጋለሁ የዘር ፖለቲካ ጫፍ የረገጠው እኔ ሁሉንም ብሔርተኝነት አደለም ኤትኒክ ናሽናሊዝም መብት ነው ግን ይሄ በጣም በጣም ፅንፈኛ የብሔር ፖለቲካ የዘር ፖለቲካ ምን ያህል ከሰውነት እንደሚያወጣ ሰው ከመሆን ከሰብአዊነት እንደሚያባረር ቀቃ ለመጠይቋታ ያላችሁ ከመጽሐፏ ብዙ ነገር ይኖራል ዛት ሌሰን ር አንድ ምሳሌ ታነሳለች ቤተልሔም ከዛ በፊት ግን ጋዜጠኛው ሲጠይቃት ይሄ ነገር እንዴት ለሆን ቻለ ይላታል ለምሳሌ ልንገራቸው ምንድነው የሚላት ጀዋር ታሰረ እስክንድርም ታሰረ አንቺ ወደ እስር ቤት የሄድሽው ጀዋርንም ለመጠየቅ እስክንድርንም ለመጠየቅ ነበር የሄድሽው ፖለቲከኞቹ ግን በፍጹም በፍጹም ውጭ ያሉት ፖለቲከኞች ያልታሰሩት ማለት ነው በፍጹም በፍጹም እስክንድርን መጠየቅ አትችይም መጠየቅ የምትችለው ምትችው ጃዋርን ብቻ ነው ብለው አስገደዷት ውጭ ያሉ ፖለቲከኞች ውጭ ማለት ከኢትዮጵያ ውጭ አይደለም እዛ ያሉ ከእስር ቤት ውጭ ያለው እና እንዴት ሊሆን ቻለ ነው የሚላት ጋዜጠኛው ሺቶልዲም የዘር ፖለቲካን አደገኛነት ግን የገለጸችው ኮት ባደርገው ደስ የሚለኝ እሱን የዚህ ዘመን እኮ መልክ ነው ነው ያለችው በጣም ለዛሬ ጥሩ ነጥብ የመሰል የዚህ ዘመን መልክ ነው የኔና የአንተ ዘመን እኮ መልክ እሱ ነው ነው ያለችው ሶፓውርፍ በነገርችልን ጀዋርንም ልጠይቅ ሄዳ እስክንድርንም ልጠይቅ ሄዳ እዛ ያሉት ፖለቲከኞች የኦሮሞ ብሔርተኞች ናቸው በፍጹም እስክንድርን መጠየቅ የለብሽም ጠይቀሽ ከመጣሽ እንኳን ጀዋርን ነው ብለዋት አስገድደዋት ሁለቱንም ሳትጠይቅ ተመለሰች ሪስፔክት ያንን ራሷ በይፋ መናገሯ ግን የኢትዮጵያ ፖለቲካ የዘር ፖለቲካ የፅንፈኛ ብሔርተኛ ፖለቲካ የኑስ ብሔር ኤትኒክ ናሽናሊዝም ይ ጫፍ ድረስ እንደሚሄድ ከሰውነት ተራ እንደሚያስወጣ ይህንን ነው እኛ እየተከራከርን ያለ ነው በግል ርሚያስ እያነሳለው ይህንን ነው ኤክስፒሪንስ ያደረጉ ሰዎች ደግሞ እንደዚህ ምስክር ሲሆኑ ማክሲማይዝ አድርጎ ማሳየት ያስፈልጋል ምን ማለት ነው ጀዋርን እንጂ እስክንድርን መጠየቃትችም ስትባል አንድ ከሬጀስ ነገር ያየትግን እንደዚህ ከሆነማ ጀዋርንም እስክንድርንም አልጠይቅም ብሎ መመለስ መቻል ትልቅ ጉልበት ነው። ይሄ ሁለተኛው ነገር ነው ሁለተኛው ከአምስቱ ጉዳዮች ሁለተኛው ጉዳይ ማለት ነው ሶስተኛ የብሔር ፖለቲካው ጫፍ የረገጠ የዘር ፖለቲካ ምን ያህል እንደማይጠረቃ እኔ ብዙ ጊዜ ይናገራለሁ እምብርት የሌለው ላለው አንድ ሰው ምንድን ነው ይሄ እምብርት የሌለው ብዙ ጊዜ ትላለህ አለኝና እምብርት የሌለው ማለት ቢበላ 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 የማይጠረቃ ማለት ነው እከሊቆ እምብርት የለውም ካላችሁ በልቶ በልቶ የማይጠረቃ ማለት ነው ምንም አህያ እምብርት የለውም ይባላል መሰለኝ ወይ እምብርት የሌላቸው እንሰሶች አሉ እየበሉ ስቶሪ ያደርጉታል ወይ በኋላ ላይ ሊያመነዥኩት ማለት ነው የዘር ፖለቲካ ጫፍ የረገጠው ምን ያህል እምብርት እንደሌለው የገለጸችበት ነው በነገራችን ላይ ምሳሌ ላንሳ አቶ ሌንጮ ውለታን የኦሮሞ ጥያቄ ምንድን ነው ብላ ትጠይቃቸዋለች የኦሮሞ ህዝብ ጥያቄ ምንድን ነው ትላቸዋለች አቶ ሌንጮ እንግዲህ ትልቅ ሰው ነው በኦሮሞ ፖለቲካ ውስጥ የምታቁት ጥርሱን የነቀለ ነው በፖለቲካው መልሱ ምንም የሆን ይመስላችኋል እኔ እንጃ ነው ያላት እኔ እንጃ ይላታል ከዛ ሷ ኤክስፕሌን የምታደረግበት መንገድ አለ ስሪሊ ግራ ገባኝ ትላለች ምክንያቱም የኦሮሞ ህዝብ ጥያቄ ምንድን ነው የሚለው ነገር ማቆሚያ ያጣ ሆነ ትላለች የቱ ጋ ነው የሚያቆመው ይሄ ደግሞ አይንክ ፖለቲከኞቹ እንዲያቆምም ስለማይፈልጉ ነው ሁሌም የሆነ ነገር ሲሆን የሆነ ዲማንድ ያመጣሉ የሆነ ነገር ሲሆን የሆነ ዲማንድ ያመጣሉ ለዚህ ነው ጫፍ የረገጠ የዘር ፖለቲካ እንብርት የለውም የምለው ማለት ነው ሁሌም ዲማንዱ አይሟላም ዲማንድና ሳፕላይ ሁሌም አይሟላም ስክሊር እሱ ምን እውነት ነው የሰው ልጅ እስከኖረ ድረስ ፍላጎቱ አያቆምም የኢኮኖሚክስ ቴዎሪውም ይመስለኛል የሆነ ነገር ስታገኝ ቀጥሎ ደግሞ ይሄ ቀጥሎ ደግሞ ያልክ ዲማንድህ እያደገ ነው የሚሄደው ነገር ግን ይሄ የዘር ፖለቲካ በዋናነት የጫፍ የረገጠው የጫፍ የረገጠው ነው የዘር ፖለቲካ ምለው በነገራችን ላይ እንዳልኩት አርበኛ ብሔርተኝነት የራሱ ብሄር የእኔ ብሄር ምናም ብለው የያዙ ሰዎች አጥብቀው የያዙ ሰዎች ምናምን እሱ ላይ እኔ ተቃውሞ የለኝም በዛ ማህበረሰብ መቆርቆርን ተቃውሞ የለኝም በጣም ክሊር እንድትሆኑ ፈልጋለሁ ሌላውን በመጨቆን ላይ ያልተመሰረቱ የራሴን ማህበረሰብ ነው ምጠቅመው የሚል ብሔርተኝነት የሚያራምዱ ሰዎች ምንም ችግር የለብኝም። ችግሩ እኛና እነሱ ብሎ የተቀረጸ በሌላን ጠላት በማድረግ የተቀረጸ ፍላጎቱ የማያልቅ የተቀረጸው ነው እና እዚህ ያየውት ነገር ከኦቦሌንጮ መልስም ከእሷም ንግግርም ሊወሰድ የሚችለው ነገር ምን ያህል የዘር ፖለቲካ እምብርት አልባ ፖለቲካ መሆኑ ማቆም ያለውም ዲማንዱ አያልቅ ይሄ በሶስተኛ ደረጃ ያየውት ነው አራተኛ ከመንግስት ውጭ ሌላ መንግስት እንደነበረ ኢንክሉዲንግ የልሂቃን የሃይማኖት አባቶች ጨምሮ ሌላኛው መንግስት ጋር እየሄዱ ሲለማመጡ አድርባይ ሲሆኑ ነው የምትመለከቱት ሶ አንዱ አራተኛው ሌሰን በመንግስት ላይ ሌላ መንግስት ነበረ ቲንክ የጀዋር መንግስት እውነቱን ነበር ጀዋር ሁለት መንግስት ነው ያለው ያለው በነገራችን እኔ ደሪቬት ያደረግኩት እሱን ነው ሁለት መንግስት ነው ያለው ያለው እውነቱን ነው ግን አንደኛው መንግስት እሱ መሆኑን ሳይሆን የቀሮ ስላለ ነው እንጂ የጀዋር መንግስት ነበረ ኢትዮጵያ ውስጥ ሰው ያ የጀዋር መንግስት በርካቶችን የሃይማኖት አባቶችን ጨምሮ አድርባይ እንዲሆኑ አድርጓቸዋል ጥቅመኛ እንዲሆኑ አድርጋቸዋል አዳማቂ እንዲሆኑ አድርጓቸዋል ውለት አቢስ እንዲሆኑ ውሸታሞች እንዲሆኑ አድርጓቸዋል ያንን ፒክቸር የምታዩበት ነው ማለት ነው በጣም ይገርም ነው አሁን ፓስተር ጻድቁን ማን ይጠረጥረዋል ጀዋርጋ ሄዶ እንደተለማመጠና እንደለመነ አቤቱታ እንዳቀረበ ባኬ ነገር ብሎ ለሁለተኛው መንግስት ማመልከቻ እንዳቀረበ ማን ይጠረጥራል ፓስተር ጻዲቁን ይሄ የምታስታውሱት ነው እኔ እንዲናገር የሞከረው ፓስተር ውይይት ነው ያደረግኩት እኔ ተለይተን ክላሲፋይድ ሆነናል ብሎ ሲናገር ይሄ በጣም አደገኛ ንግግር ነው ከሆኑም አደገኛ ነው እኔ ለቤተሰቦች ለእህቶቼ ነው የምፈራው ፕሮቴስታንቶች ናቸው እህቶቼ ቤተሰቦቼ አብዛኛው ጎረቤቶቼ አካባቢ ቁጥሩ ቀላል ያልሆነ ሶ ክላሲፋይድ ከሆኑ ስጋቴን ያሳየውት ሙሎንጌል አካባቢ ኢንፍሉንስ አለው እንደምታቁት ሶ ለእኔ ስኖት ፐርሰናል ነበረ የፓስተር ጻድቁ ንግግር ኢትስ ቱ ፐርሰናል በፍጹም እኔ ላይ ምንም ነገር እንዲመጣ አልፈልግም በሃይማኖታቸው አልፈልግም አልፈቅድም ሰው ለእኔ ቱ ፐርሰናል ስለነበረ ያ ነገር ስላስደነገጠኝ ነው ያነሳውት classified የሚለው ነገር ስለዚህ እኚህ ሰው ለሁለተኛው መንግስት ሄደው ማመልከቻ ያቀርቡ ነበር ጀዋር ማለት ነው እሱን ትመለከታላችሁ ከዛ በተረፈ በጣም ሌሎቹም ይሄ አዳማቂዎቹን ታያላችሁ ትላንት ጀዋር እስር ቤት በነበረ ሰዓት ዞርበል ያሉ ሲፈታ ያዳመቁ ሰዎችን እሷ ሄዳ አስታርቁ ብላ ዘርቤይ ምናምን ያሏት ሰዎች እነ ጀዋር ሲፈቱ አዱ ከበር የሚመቱ ባለሀብቶችን ትመለከታላችሁ አዳማቂነት ያልኩት እሱ ነው ከዛ ደግሞ ሁለት አቢሶች ለምሳሌ አቶ አንዳርጋቸው ጽጌን ታነሰዋለች አቶ አንዳርጋቸው ያልተደረገለት ነገር የለም እሷ እንደምታነሳው ያልተደረገለት አብይ አህመድ በጆንያ በጆንያ ጆንያ ነው የምትለው እሱ እንደው ንብረቱ ሲመለስ በጆንያ ገንዘብ ይዞ ባንክ ሄዶ እንዲያስቀምጡሉ አድርጎታል አቶ አንዳርጋቸው አቶ አንዳርጋቸው ከሻቢያ ብር ይቀበላል ይሄ የምናውቀው ቢሆንም በደንብ እና መቀበሉን የሚያምን ሰው ማለት ነው ለእሷ የሚነግራት ይሄን ናያለን። የጀዋር መሐመድን ውሸት አምነት እሷ ባለችው መልኩ እናያለን ለምሳሌ ከደረጄ ጋዜጠኛ ደረጄ ጋር ባደረገው ቃለ መጠየቅ ኬንያ ላይ ሄዶ እስር ቤት ስገባ ምን ሆንክ ሲል ዲፕ ስሊፕ ውስጥ ገባው ሃይበርኔት አረኩ ነው የሚለው በረጅም ሰዓት ለረጅም ቀን ማንንም ሳላናግር ተኛው ይላል እንደምታስታውሱት ውሸት ነው ነው የምትለው በጣም ቁጡ ግስላ ነበር የነበረው የመጣን ሁሉ የሚያባርር የነበረ ሰው ነው ጀዋር ትላለ ሰው የውሸታምነትን ትመለከታላችሁ የገንዘብ ጥማትን ትመለከታላችሁ ሁለተኛ መንግስት ውስጥ ሲካሄድ ታያላችሁ አድርባይነት በኢትዮጵያ ፖለቲካ ውስጥ የምት ነው አራተኛው ጉዳይ ያየው ትሱ ነው አምስተኛ ና የመጨረሻ አምስት ጉዳዮች አለ ያልኩት ይሄ ስርዓት ገፋ ያደርጉት በቀላሉ ይወድ ቃል ብለው ያሰቡ ሰዎች የተናገሩ ሰዎች የገመቱ ሰዎች ያሰቡትና የገመቱት ስላልሆነ ምን ያህል ተስፋ መቁረጥ ውስጥ እንደገቡ ደግሞ የሚያሳይ ነገር ታነሳለች የተስፋ መቁረጥ ምልክቶች እስከ ማልቀስ ድረስ የሚሄዱ ማለት ነው እዚጋ ስን መጥቀስ አልፈልግም እሷ ስለመጠራች ግን የምታዩት ነገር በቃ በቀላሉ ይንገዳገዳል ያ ብለው የጠበቁ ሰዎች ያልጠበቁት ነገር ሲያገኙ ምን ያህል ተስፋ መቁረጥ ውስጥ እንደገቡ የምታሳይበት ገጽታ ነው ማለት ነው እነዚህን አምስት ጉዳዮች ከቃለ መጠይቋ መጽሐፏን ባነበው ደስ ይለኝ ነበር ከመጽሐፏ ላይ ያገኘዋቸው አምስት ጉዳዮች ናቸው የብልጽግና ታፔላ መቼና እንዴት እንደሚመዘዝ ለምን እንደሚመዘዝ አንድ የብሔር ፖለቲካ ጫፍ የረገጠ የዘር ፖለቲካ ምን ያህል ከሰው ተራ እንደሚያወጣ ሁለት እስረኛ ልጠይቅ ሄዶ ከሌ መጠየቅ ትችላለህ ከሌ መጠየቅ አትችልም የሚል እደጅ ያለው ፖለቲከኛ ጎራ እንደሚከፍልህ አሁንም የዘር ፖለቲካ እምብርት የሌለው ማቆሚያ የሌለው በጥያቄ ራሱ የብሔር ፖለቲካውን የፈጠሩ ሰዎች ራሱ እኔ እንጃ ብለው እስኪመልሱ ድረስ ማለት ነው ወሪዘ ዲማንድ የቱጋኖ ዲማንዱ ማብቂያው ብላችሁ የምትጠይቁበት ማለት ነው ሶስት ከመንግስት ውጭ ሌላ መንግስት ሲፈጠር ምን ያህል የሃይማኖት አባቶች ባለ ሀብቶች እንዴት አድርባይ እንደሚሆኑ እንዴት ለሁለተኛ መንግስት ተደብቀው ታዛዥ እንደሚሆኑ እንዴት ማመልከቻ ይዘው እንደሚቀርቡ የምታዩበት አድርባይነት ጥቅመኝነት የአደባባይ ስዕል ተገርጾ ሌላ ስዕል የሚያዝበት የምታዩበት ነው ይሄ አራተኛው ነው አምስተኛ ተስፋ ሞክሮ ይሄ ስርዓት በቀላል ይወድቃል ምናምን ነው በአንድ ሰው የተንጠለጠለ ነው ምናምን የሚሉ ሰዎች አይንክ ማንገዳገድ ሲያቅታቸው በተስፋ መቁረጥ ውስጥ ከአንደበታቸው የሚወጣው ነገር የተስፋ መቁረጥ ምልክቶች እንደሆኑ የስ ምንም ጥያቄ የለውም የህገ መንግስቱ ነው የኢትዮጵያ ዋነኛ የስርዓት አደጋ ብለህ ለሀያ ምናምን አመት ስሰብክ ኖረ የህገ መንግስቱን ትትኸው ዋነኛ አደጋ አብይ አህመድ ነው ካልክ ሊያጋጥም የሚችለው እሱ ነው አብይ አህመድን የወለደው ህገ መንግስቱ ነው በእኔ ብሄር ሚያስምነት ያንን ትልቅ ጥያቄ ገርስ ሰትተ ፎከስን አብይ አህመድ ጋር ስታደረግ ትልቁን ትልቁን ስዕል ያንን ነገር ክሬት ያደረገውን ቢግ ፒክቸር ትትኸው ስትመጣ ሊያጋጥም የሚችል ክራይሲስ ነው በነገራችን ያውድቀት ውድቀት ነው ስለዚህ እነዚህን አምስት ጉዳዮች የተመለከትኩበት ቃለ መጠይቅ ነው ሰንበት ስለሆነ ብዙ ሰዓት ፈጀው እንግዲህ ይሁላት መጽሐፉ የምትልኩልኝ ካላችሁ ቤተሌምን ጨምሮ በጣም በጣም ደስ ይለኛል አድማዊ ተመልካቾች ላይክ አርጉ ሰብስክራይብ አርጉ ሼር አርጉ ካፍታ በኋላ